ሰብለ ተከስተና ታናሽቷ ትንሳኤ ተከስተ ውለትና እድገታቸው ጅማ ከተማ ነው። አሁን ላይ እህትማማቾቹ አዋሽ አርባ ወታደራዊ ማሰልጠኛም ይገኛሉ። እንቢ ለሀገራችን በማለት ከአንድ ቤት በመውጣት ለኢትዮጵያ የክፉ ቀን ዘብ ለመሆን የተዘጋጁ ሲሆን ኢትዮጵያ የመሸነፍ ታሪክ የላትም፣ ወደፊትም በድል አድራጊነቷ ትቀጥላለች ይላሉ። ለዚህ ደግሞ እኛ ልጆቿ ላናስደፍራት ቃል ገብተናል፣ የኢትዮጵያ ሉዓላዊነትና ህልውና እንደተከበረ ይቀጥላል ብለዋል። የምንኖረው ኦሮሚያ ክልል ነው፣ ጅማ ከተማ ላይ ነው። እህቴናት አንድ ላይ ነው የምንኖረው ከቤተሰብ ጋር እና ሀገራዊ ጥሪ ሲደረግልን ነው ወደዚህ የመጣ ነው። ሀገርን የማዳን ህልውና ዘመቻ ማለት ነው። ሰብለ ተከስተ እባላለሁ። የመጣ ነው ከጅማ ነው። አብረን ነው አንድ ላይ የመጣ ነው። አንድ ቤት ነው የምንኖረው። ከአንድ ቤት ነው የመጣ ነው ወደዚህ። ያው ሀገራችን ኢትዮጵያ ስትወረር ዝም ብሎ ማየት እንግዲህ አይችልም፣ አይምሮ ያለው ሰው አይችልም። እንግዲህ እኔ እንጃ ኢትዮጵያ አንድ ናት ብለን ነበር የምናስበው ከዚህ በፊት። ግን አሁን ጁንታ የሚባለው አካል ይነጣጥለን እስከመጣ ሰዓት ሆ ብሎ ነው ሁሉ ይህን መመለስ ያለበት እና ይህን ምክንያት በማድረግ ነው እንግዲህ ከቤት የወጣ ነው። እህትማማቾቹ የኢትዮጵያን ሉዓላዊነት ለማስጠበቅ በቁርጠኝነት እንደሚታገሉ ገልጸው መስዋዕትነትን በመክፈል ለሀገራችን ትንሳኤ ተዘጋጅተናለን ብለዋል። ከሁሉም በላይ ይሄ ጁንታ የሚባለው አሸባሪ ቃል ማለት ነው፣ እሱ ሀገራችን ኢትዮጵያ ትፍረስ የሚለው ቃል በጣም የሚያም ቃል ነው እና ለዛም ነው አንድም ተነስተን የመጣ ነው። ጁንታ ራሱ መፍረስ ካለበት ይፈርሳል እንጂ ኢትዮጵያ በፍጹም መፍረስ የለባትም። ለዛ ነው ከአንድ ቤት ለሁለት ነን የወጣ ነው። ሀገር ማለት እናት ናት። ሀገር ሲኖር ነው ሰው የሚኖረው። ሀገር ከሌለ ሰው አይኖርም ሲጀመር ማለት ነው። እና እናት ናት፣ መከታ ናት። ሀገር ከሌለ ምንም ማድረግ አንችልም ሀገር ከሌለን እና ለዚህ ሀገር ሲነካ ደግሞ ይቆረቁራል። እናት ማለት ናት ሀገር ማለት ነው። ይህም ብለን የመጣ ነው እንግዲህ ቆርጠን ተነስተናል ባለን አላማ ማለት ነው። ያው ህዝባችን ከአጠገባችን እስከሆነ ሰዓት ደግሞ ሁሉን ነገር እናደርገዋለን። የማንችለው ነገር የለም፣ የማይገፋ ተራራ የለም። በአዋሽ አርባ ወታደራዊ ማሰልጠኛ እየሰለጠኑ የሚገኙት ወንድማማቾቹ ምስጋናው ጣሜና ተመስገን ጣሜ በእናትና ሀገር ቀልድ የለም ይላሉ። የኢትዮጵያ የህልውና ፈተና ሆኖ የመጣው አሸባሪ ህወሓት ቡድን በፍጥነት መጥፋት ያለበት ከሃዲ ኃይል መሆኑን ይናገራሉ። ለዚህም ዘማች ለመሆንና የሀገራቸውን ህልውና ለማስጠበቅ በወላጆቻቸው ተመርቀው ለድል መውጣታቸውን ተናግረዋል። እዚህ ከምንቀመጥ ሂደን የጁንታ የሚባል መቀርሳን ሂደን ማጥፋት አለብን። ለአገራችን እቺ ኢትዮጵያ ማለት ለኛ እሷ ባትኖር እኛ መኖር አንችልም። እሷ ናት ያሳደገችን። ኢትዮጵያ ማለት ለኛ እናታችን ናት። ኢትዮጵያ ማለት ለኛ ወርቃችን ናት በሚለው ተሳሰብና ሁለታችን ቁጭ ብለን አወራን። ከዛ ሳንነሳ ራሱ ስሜታዊ ሆኜ ነው የመጣሁት። እስከመጣሁ ድረስ አሁኑ ድረስ አሁኑም ምን ብዬ እንደምነግር ራሱ አላውቅም። ስሜታዊ ነኝ አሁንም ለአገሬ አጥንቴን ከስክሼ ደሜን አፍስሼ የምታገልባት አገሬ ስትሆን ድረስ ኩራተኛ አዘንተኞችን የምታጽናና እናቶችን ሁሉም ታላቆቻችንም ሁሉም በየቦታው ያሉትን አክብራ የምትቀበል ኢትዮጵያዊ እናታችን አለችን። አሸባሪውን ድል በማድረግ የሀገራቸውን ሰንደቅና ክብር ለማስጠበቅ ዝግጁ መሆናቸውንም ወንድማማቾቹ አረጋግጠዋል። ከስልጠና በኋላ ያለኝ በቃ በደስኝነት ከአገሬ ጋር ጁንታ የሚባለውን ከምሽግ ውስጥ ያለውን ነስንሰን የምናወጣ ቃል ገብቼበታለሁ። እኔ በተስፋ ነው የመጣሁት። አንደኛ ጁንታ የሚባል አካል በእጃችን አስገብተን ያው ለሀገራችን ተቋም የመጣ ነው እስከሆነ ድረስ በእጃችን አስገብተን ድል አድርገ ነው ባንዲራችን በእነሱ ላይ ማውለብ በደስተኝነት ተቀብለን ቃል ገብተናል።